በእናታችን በቅድስት ድንግል ማርያም ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍቅርና ሰላም እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። ያለፉትን ዕለታት ሁሉ በቸርነቱ አሳልፎ ዛሬን በእድሜያችን ላይ ጨምሮ በውስጣችን ላይ ጠቅመን እንደሚጠቅመን በማሰብ አምቀንና አጠራቅመን የያዝነውን የኃጢአትን ጓዝ ሁሉ ዕለት ዕለት በምንማረው በምንቀበለው ንስሐ ዛሬም ድረስ ፍቅሩ ሳይቀዘቅዝ በፍጹም ፍቅሩ በፍጹም ምሕረቱና አባትነቱ የጠበቀን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እግዚአብሔር እንደወደደ ዘመኑን ዋጅተን ሕይወታችንን በቃሉ አዛምደን ለተወሰኑ ደቂቃዎች አሁንም የማይሰለቸውን የእግዚአብሔርን ቃል እንማራለን። ለትምህርታችን መልእክት የሚሆነን ቃል ደግሞ መምህሩን አታድክም የሚል ይሆናል። መምህሩን አታድክም በማርቆስ ወንጌል ምዕራፍ 5:34 ላይ እናገኘዋለን። ይህንን ቃል ብዙ ጊዜ አንብበነዋል፣ ብዙ ጊዜም ተምረነዋል፣ ብዙ ጊዜም ቃሉ የእግዚአብሔርን ታላቅነት አሳይቶናል። የእግዚአብሔርን ታላቅነት፣ የእግዚአብሔርን ሁሉን ቻይነት በዚህ ቃል ካለፈው ይልቅ በዚህ ዓመት ያየንበት ለዓይናችን መስታወት ሆኖ ለልባችን ስንቅ ሆኖ ለአእምሯችን እረፍት ሆኖ ይህንን ቃል የተማርንበት ወቅትና ዓመት ቢሆን በዚህ ዓመት ነው። ምናልባት ቃሉ የተለመደ ሊሆን ይችላል። የእግዚአብሔርን ቃል የእግዚአብሔር ቃል ተደጋግሞ ሲነሳና ስንማረው የቃል ትርጉሙ ሳይሆን የቃሉ ሕይወት ከሕይወታችን ጋር ከተዛመደ እረፍት ይሆናል። ተደጋግሞ ስለተነሳ ከሕይወታችን ጋር መዛመዱን ትቶ ከቃሉ ጋር ብቻ ከተዛመድ ሊሰለችን ይችላል። ይሁን እንጂ የእግዚአብሔርን ቃል እኛ ከሰለቸነው ቃሉ ባይሰለቸንም የገባም አይደለም ማለት ነው። ስለዚህ ይህ ቃል ከሕይወታችን ጋር እንዲዛመድና የሕይወት ልምምዱ ከእኛ ጋር እንዲሆን አስቀድመ ልባችንን ለእግዚአብሔር ልንሰጠው ያስፈልጋል። ሁልጊዜ የማነሳውና የተጻፈ ጥቅስ አለ። በዚህ በትንቢተ ኢሳይያስ 55:10 ላይ ከሰማይ ዝናብ ይዘንባል፣ የዘነበው ዝናብን ምድርን ያረሳል፣ ገበሬም ዘሩን ይዘራል፣ ለእግዚአብሔር አደራ ይሰጣል፣ ቡቃያው ከሞት በኋላ ይበቅላል፣ ያድጋል፣ ያብባል፣ ያፈራል። እንዲሁም ሁሉ ከሰማይ የላኩት ቃል የተላከበትን ሳይፈጽም ባዶውን አይመለስም ይላል። ምኑን አይመለስም? ባዶውን አይመለስም። አያችሁ፣ ዝናቡ ምድርን እንደሚያረሰርስ ሁሉ ለእኔና ለእናንተ በደም የተጻፈው ቃል ለዘላለም ሕይወታችን የተጻፈው ቃል ቃል የማይሽረው ቃል ሰማይና ምድር እንኳን ሲያልፉ የማያልፈው ቃል የተላከበትን ሳይፈጽም ባዶውን ምን አይልም? አይመለስም።
ያ የተላከው ቃል ባዶውን የማይመለስ ከሆነ ባዶውን እንዳይመለስ ደግሞ ልባችንን ለቃሉ መክፈት ያስፈልገናል። እግዚአብሔር ሆይ ሱቄን ዘግቼ መጥቻለሁ፣ ብዙ ነገሮችን አልፌ መጥቻለሁ፣ ስራ አቋርጬ መጥቻለሁ፣ ልጆችን ትቼ መጥቻለሁ፣ አትውጭ እየተባልኩም አልፌ መጥቻለሁ። ይህን ሁሉ አልፌ ከመጣሁ በኋላ ባዶዬን እንዳልመለስ እርዳኝ በሉት። ከልቤ ነው የምነግራችሁ። ባዳችን ባዶ ሊሆን ይችላል። አይምሯችንም ተጨናንቆ ሊሆን ይችላል። ጤናም አጥተን ሊሆን ይችላል። ብዙ ያጣነው ነገርና በሕይወታችን ላይ ኪሳራ በዝቶ ይሆናል። ሳምንቱን ለማረፍ ወራዊ ኑሯችንን ሁሉ በወራዊ ደሞዛችን፣ በቀን ገቢያችን፣ በጥቂቱ ሱቃችን ነግደን የምናተርፈው ገንዘብ ኑሯችንን አልሞላም ይሆናል። ከሁሉ አስቀድሞ ግን እነዚህ ሁሉ በረከት ሆነው ሊመጡ የሚችሉት እግዚአብሔር ሆይ አንተ ለእኔ የላከው ቃል አለ፣ የተጻፈ ቃል አለ፣ የተነገረ ቃል አለ፣ የተሰበከ ስብከት አለና እባክህን ባዶዬን እንዳልመለስ እርዳኝ ይበሉት። ባዷችንን ከተመለስ የሚገጥመን ፍቅር አይደለም፣ የሚገጥመን የሚቆየን በረከት አይደለም፣ የምናገኘው ደስታ አይደለም። ባዷችንን ከተመለስን ባዶን የሚጠብቀንና እባክህን አንተ እርዳ ይበሉት። ማን ይርዳ? እግዚአብሔር ይርዳ። ኢያይሮስ ወደ ኢየሱስ ክርስቶስ እየመጣ ነው። ወደ ኢየሱስ ክርስቶስ ሲመጣ ግን መምህሩን ሊያይ አልነበረ፣ ትምህርት ሊማር አልነበረ፣ ሰዎች የሚያዩትን የሚሰሙትን ልስማ ብሎ አልነበረ። ልጁ በጽኑ ታማ፣ ነቢዩ ዳዊት በሞትና በእኔ መካከል አንድ እርምጃ ቀርቷል እንዳለ ሁሉ በልጁና በእርሱ መካከል ይህን ያህል ሞት ቀርቦ ሳለ ትንሣኤና ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ እንባውን እያበሰ አእምሮውን እየያዘ ልቡን እየደገፈ ወደ ኢየሱስ ክርስቶስ መጣና እንዲህ አለው፣ መምህር ሆይ ልጄ በጽኑ ታማለች፣ እባክህናና እጅህን ጫንባት ልጄ ትፈወሳለች አለው። ምን ብላችሁ መጣችሁ? ከቤታችሁ ስትመጡ ያለ ዓላማ ያለ ምክንያት እንደማትመጡ እርግጠኛ ነኝ። ያለ ዓላማ ከመጣችሁ ያለ ምክንያት ከመጣችሁ እውነት እላችኋለሁ ተሰስታችኋል። ጥያቄ የሌላችሁ ምስጋናውን ለማቅረብ፣ ጥያቄ ያላችሁ ደግሞ ምስጋናውን አስቀድማችሁ ጥያቄውን ለማቅረብ፣ ደግሞም እንዳንተ ፈቃድ እንጂ እንደኔ ፈቃድ አይሁን ልትሉ መጥታችሁ ከሆነ ትክክል ናችሁ። መጥታና ልጄ ታማለች፣ ተመልከቱ፣ መጥተን እጅህን ብትጭንባት ምን ትላለች? ትፈወሳለች በሉ። እንግዲያውስ ሀገሬ ኢትዮጵያ ታማለች፣ የዛሬ ዓመት እንደኛ ጉባኤ ተዘርግቶላቸው እንዲሁ ቁጭ ብለው ይማሩ የነበሩ አውደ ምሕረቱ ዲኮር ተደርጎ መምህራኑ ተጠርተው ይሰበኩ የነበሩ የማኅሌቱ አገልግሎት ከሁለት ሰዓት ተኩል ጀምሮ የተቆመባቸው ቅዳሴ የተቀደሰባቸው ታቦታተ ሕጉ ወጥተው የባረኩባቸው ቦታዎች ካህናቱ ታርደው በቆላቱ ላይ ቤንዚን ተርከምገፎ ሙተው አውደ ምሕረቱ ተዘግቶ ሕዝቡ ተፈናቅሏልና እባክህን እግዚአብሔር ሆይ መጥተህ እጅህን ጫንባት ኢትዮጵያ ትፈወስ ብላችሁ ከመጣችሁ ትክክል ናችሁ። በዚህ መንገድ መጣችሁ ከሆነ እውነት እላችኋለሁ ትክክል ናችሁ። እግዚአብሔር ሆይ እኛ አንዳችን በአንዳችን ላይ እጃችንን እየጫን
አገሬ ኢትዮጵያ ልደቱ በልደቱ ወቅት ከሰባ ሰገል አንዱ የሆነው ንጉሥ መጥቶ ተንበርክኮ ሰግዶ ስጦታ ያቀረበባት ሀገር የጥይት ድምፅ ሳይቋረጥ ጧፉ ሳይበራ ብርሃኑ ሳይሰበክ ካህናቱ ተሰደው ምዕመናን ፈልሰው ልደትን እንዳናከብር የተፈናቀሉ ሰዎች ወደ ቤተ መቅደስ ተመልሰው ካህናቱ ልብሰ ተክህኖ ለብሰው ዲያቆናቱ መስቀሉን ይዘው ልደትህን እንደ ቀድሞ ኢትዮጵያውያን እንዳከብሩ እባክህን ናና እጅህን በኢትዮጵያ ላይ ጫን በሉት። ወደ ኢያይሮስ መጥ። ኢያይሮስ ይህንን ይዞ መጣ። ደግሞም እርሱ በሀገራችን ላይ በኢትዮጵያ ላይ እጁን ከጫነ እውነት እላችኋለሁ ሀገራችን በአንድነት በፍቅር ትፈወሳለች። ክብርና ምስጋና ለእግዚአብሔር ይሁን። ክብር ይሁን ለእግዚአብሔር። እንዲህ እያለው እያለ ተስፋ የሚያስቆርጥ መጣ። ምን የሚያስቆርጥ መጣ? ተስፋ የሚያስቆርጥ መጣ። አንተ እኮ ልጅ በጽኑ ታማነው ወደ ኢየሱስ የመጣኸው አንተ እኮ ወደዚህ የመጣኸው የታመመችውን ልጅህን እግዚአብሔር ወልድ ኢየሱስ ክርስቶስ እንዲያድንልን የመጣኸው አንተ ከመጣ በኋላ ታሪክ ተቀይሯል። በሞትና በሕይወት መካከል የነበረችው ልጅ ሙታለች። መምህሩን አታርክመው። ዛሬ የቴሌቪዥንን ቻናል ተጠቅመው በዚህ ትውልድ ኢትዮጵያ ስትፈርስ በማየቴ ደስተኛ ነኝ ብለው የሰበኩባት ሀገር የእግዚአብሔር ሀሳብ ሳይሆን የማን ሀሳብ ነበረ? ኧረ ተናገሩ። የሰው ሀሳብ ነበረ። አትልከሙ አሉ። ምህላውን ስናደርስ ቴሌቪዥን መስኮት ላይ እንኳ ሳይቀር አትልከሙ ኢትዮጵያ ፈርሳለች አሉ። ቤተ መቅደሱ እየተቃጠለ ነው፣ እግዚአብሔር ሆይ የምሕረት እጅህን ኢትዮጵያ ላይ አሳርፍ ስንል በጸሎታችን ተሳለቁ። ብዙዎች ኢትዮጵያን ከእግዚአብሔር ጋር አዛመዱ። ይህ ሀሳብ የእግዚአብሔር ሳይሆን የማን ሀሳብ ነበረ? አረ ተናገሩ። የሰው ሀሳብ ነበረ። የሰው ሀሳብ መምህሩን አታድክም አትልከሙ። ስለ አንድነቷ ስንሰብክ፣ ስለ ቤተ ክርስቲያኒቷ ስንሰብክ የኢትዮጵያ ክብር ይመልሳል፣ አንድነቷም ይመልሳል፣ ታሪኳም ይመልሳል። አሁንም ያኔ በአድዋ የሰራችውን ታሪክ ትደግማለች ስን አባቶቻችን ምህላ ሲያደርሱ ተሳሃላ ለኢትዮጵያ ኢትዮጵያን ይቅር በላት እያሉ ስማተኑ ብዙ ሰዎች ተሳለቁብን። ኢየሱስ ክርስቶስ እነዚህን ሰዎች ሰማቸው፣ ግን ተስፋ ለሚያስቆርጥ ሰው መልስ አልሰጠም። ማን የተመሰገነ ይሁን። በቃ ተስፋ ለሚያስቆርጥ ሰው በቃ መልስ አልሰጠም። ምዕራባውያን ተስፋ የሚያስቆርጥ ቢቢሲ ላይ፣ ሲኤንኤን ላይ፣ ብዙ ሚዲያዎች ላይ ተስፋ የሚያስቆርጥ ነገር ተናግረው ይሆናል፣ ዘግበው ይሆናል። ከሀገራችን ከኢትዮጵያ ዜጎቻቸው እንዲወጡ ተናግረው ይሆናል። እውነት እላችኋለሁ እግዚአብሔር ለእነዚህ ሰዎች መልስ አልሰጠም። ለምን ካላችሁ ከእኛ ጋር ስለሆነ። ክብርና ምስጋና ለእግዚአብሔር ይሁን። ለእነሱ መልስ ሳይሰጥ ኢያይሮስን እንደዚህ አለው፣ እመን አትፍራ አለው። ምን አትበል? እመን ምን አትበል? አትፍራ። ምክንያቱም እርሱ ሙታለች የሚለውን አያችሁ፣ መልእክት ይዘው ከመጡት አስቀድሞ መሞቷን ያውቅ ነበር። የኔና የእናንተ አምላክ የታመመ የሚያድን ብቻ አይደለም፣ የሞተ የሚያነሳ እንጂ። ክብርና ምስጋና ለእግዚአብሔር ይሁን። ምንድን ነው ከዚህ በኋላ ትዳር ብላችሁ የደመደማችሁ ታሪክ አለ? ከዚህ በኋላ ከእሱ ጋር ኑሮ ብላችሁ የደመደማችሁት ነገር አለ? ከዚህ በኋላ
አላገኝም ብላችሁ አጣጥፋችሁ ዶክመንታችሁን ፋይል ውስጥ ያስቀመጣችሁት ነገር አለ? ምንድነው? ከዚህ በኋላ አይሆንልኝም፣ ከዚህ በኋላ አይቀጥልም፣ ከዚህ በኋላ አይሳካም፣ ከዚህ በኋላ አልነሳም፣ ከዚህ በኋላ ወድቄያለሁ፣ ከዚህ በኋላ እኔን የሚጠብቀኝ ሞት እንጂ ሕይወት አይደለም ብላችሁ ተስፋ ቆርጣችሁ እጃችሁን አጣጥፋችሁ ዶክሜንታችሁን ዘግታችሁ የያዛችሁት ነገር አለ? አልድንም ብላችሁ ለትዳር አጋራችሁ ሳትናገሩ፣ ለምትወዱ ሰው ሳትናገሩ፣ ለፍቅረኛችሁ ሳትናገሩ፣ ለልጆቻችሁ ሳትናገሩ አምቃችሁ የያዛችሁት በሽታና እለት በእለት ሰውነታችሁን እየቀነሰ እያጠቆረ እያቀጨጨ ያለ ነገር አለ? ይህ የኛ ሀሳብ ነው። በእግዚአብሔር ፋይል በኩል አልተዘጋም፣ ይነሳል። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር ቤት ውስጥ አይቻልም የሚባል ነገር የለም። ካንሰርም ይሁን ኤችአይቪ ኤድስም ይሁን የኩላሊት ህመምም ይሁን የአእምሮ ህመምም ይሁን ማጣትም ይሁን መጉደልም ይሁን ምንም ይሁን ምን፣ በእግዚአብሔር ቤት ውስጥ የማይቻል ነገር የለም። ሁሉም ይቻላል። ሰዎችን መልስ አልሰጣቸውም። ሀዘኑ ለሚሰማው ግን መልስ ሰጠ። ኢትዮጵያ ኢትዮጵያ ብትሉላቸው ተረት ተረት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥንታዊነት፣ ሐዋርያዊነት፣ ኩላዊነት፣ ዓለም አቀፋዊነት ለማይሰማቸው ሰዎች ብትሰጓቸው ጽንፈኛነት ነው። ስለዚህ ኢየሱስ ክርስቶስ መልእክቱን ይዘው ለመጡት ሳይሆን ሐዘኑ ለሚሰማው ሐዘኑ ለሚሰማው ለወለደው አንጀት አትፍራል። ተስፋ ለሚያስቆርጡ ሰዎች ይቅርታ፣ ተስፋ ለሚያስቆርጧችሁ ሰዎች መልስ አትስጧቸው፣ ጆሮም አትስጧቸው። ተስፋ የሚያስቆርጧችሁን ነገሮች ሁሉ አታንብቡ፣ አታድምጡ፣ አትመልከቱ። ተስፋ የሚሰጠንን መድኃኔዓለም እንዲህ በነገር ሁሉ አመስግነው። ክብርና ምስጋና ለእግዚአብሔር። አልሰጣቸውም። ከዛ ኢያይሮስን ልጁ የሞተበትን ሰውዬ ይዞ ወደ ቤት ገባ። ሲገባ አንደኛው ክፍል ይንጫጫ። ምን ይላል? ይንጫጫ። ሁለተኛው ክፍል ያለቅሳ። ሶስተኛው ደግሞ በዋይታ ውስጥ ነው ያለው። የተለያዩ ናቸው። የሚንጫጫ አለ። የሚንጫጫው አይደማመጥም። እየሰማችሁ ነው? አይደማመጥም። ልክ አሁን ሶሻል ሚዲያ ላይ እንደምናየው ሶሻል ሚዲያ ላይ እንደምናየው በሀገራችን ሁኔታ ኤፊ ብለ ስታዩ የሚንጫጫ ትውልድ አለ። መንጫጫት ደግሞ ጎል የለውም። መንጫጫት ዓላማ የለውም። መንጫጫት ለምንድነው የምትንጫጫው እንኳ ብትሉት መዘሰትም። ሁለተኛው ደግሞ አንደኛው ያለቅሳል፣ ሌላኛው ያስለቅሳል። እየሰማችሁ ነው? በመካከለኛው ምስራቅ አልቃሽና አስለቃሽም ይባላል። አልቃሽ ዘመድ፣ ወዳጅ፣ ጎረቤት ነው። አስለቃሽ ደግሞ የተከፈለው። እየሰማችሁ ነው? ለሰርግ ብቻ አይደለም እነሱ ዲጄ ያላቸው፣ ለልቅሶ አስለቃሽ አላቸው። አስለቃሻል። ያ የሚያስለቅሰው ሰውዬ ሀዘኑ ተሰምቶት አይደለም፣ ልቡ ቆስሎ አይደለም። ነገር ግን በሙያው ላይ የበሰለና አሊያም ደግሞ ፕሮፌሽን ስለሆነ የሚያስለቅስ ሀሳብ ሀዘንተኞቹን እየኮረኮረ ያስለቅሳል። ባስለቀሰበት ልክ ግን ምን ይለዋል? ይከፈለዋል። ዛሬ እኔና እናንተ መሞታችን የማይሰማቸው መገዳደላችን የማይሰማቸው መፈናቀላችን የማይሰማቸው መራባችን የማይሰማቸው አስለቃሾች ናቸው እኮ የሚጫወቱብን። አስለቃሾች የትኛውንም ብሔር የማይወክሉ የትኛውንም ክልል የማይወክሉ የትኛውንም ሰው የማይወክሉ ነገር ግን እንደ አስለቃሾች የተከፈላቸው ሰዎች የእናቶቻችንን ልብ አቆሰሉ፣ የአባቶቻችንን ጉልበት አቆሰሉ። ታላቂቷ ኢትዮጵያውያን ለማይዳን አሳልፈው ሰጡ። ልቅሶ የማይሰማ
ናቸው ነገር ግን አስለቃሾች ከነዚህ እንደለየ ያስፈልጋል ሶስተኛ ደግሞ ዋይታ ምን አለ ዋይታ ዋይታ ውስጥ ያለች እናት ነች እየሰማችሁ ነው ዋይታ ውስጥ ያለችው ማናት እናት ነች ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልቅሶ ቤት እንደደረሰ አስለቃሽ ጀምስቲያጫሆይ ዋይታ ውስጥ ያለውን ጠራርጎ አስወጣ ክብርና ምስጋና ለእግዚአብሔር ይሁን ጠራርጎ አስወጣ የኔና የእናንተም ዓላማ ማህበራዊ ሚዲያን መሰረት አድርገው ሊከታተሉ ሊለያዩ የሚያንጫጩን የሚያስለቅሱን አይኖቻችን እንባ እንዳያቋርጡ በንጋትና በሌሊት የሚያስለቅሱን ሰዎች መጀመሪያ ከልባችንና ከአይምሯችን ከኋላም ከቤታችን ኋላም ከስራ ገበታችን ከስራ ገበታቸው ሳይሆን እየሰማችሁ ነው አንደበታቸውን ወሬያቸውን ማስወጣት መቻል አለብን ያኔ ቤታችን ያኔ ልባችን ያኔ ሀገራችን በደስታ ይሞላል ክብርና ምስጋና ለእግዚአብሔር ይሁን አስወጣ እንደዚህ በሉት እግዚአብሔር ሆይ ያንተ ቤት እኮ ኢትዮጵያ ናት እመቤታችን ቅድስት ድንግል ማርያም ሆይ በስደትሽ ጊዜ እኮ እረፍት ያገኘሽው በቃል ኪዳንሽ ሀገር ኢትዮጵያ ነው አሁን ወደ ኢትዮጵያ ብትመጪ ቤቱ ሁሉ ልቅሶ ሆኗል በአስለቃሹና በአልቃሹ ቤታችን በልቅሶ ሞልቷል እባክሽን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ አማልጅንና ልቅሶ ከኢትዮጵያ እንዲወጣ የምህረት እጁን እንዲልክ ለምኝልን እንበላት እንደዚህ እንበላት ምናልባት ወደ ሰሜን ኢትዮጵያ አልሄዳችሁም ይሆናል አልሄዳችሁም ይሆናል አፈር ስሙን ብላ የሚሉ አፈር ስሙን ጠጣ የሚሉ ስሙትልህ ብላ ይሉ የነበሩ መሶቡ ከታየ ኢትዮጵያ ትራባለች እያሉ እንጀራው በእንጀራ ላይ የሚደርቡ የጠላው ዋንጫ ሲጎድን ሀገር ትቸገራለች ረሃብ ያመጣል እያሉ የሂሳብ ሳይሆን የበረከት ልባቸውን ዋንጫውን የሚሞሉ አሁን ወደዛ ብትሄዱ ለኔ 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 እያሉ እርዳታ ይዛችሁ ስትሄዱ ለኔ ለኔ የሚለውን ድምፅ ይከብዳችሁና አዙሯችሁ ትወድቃላችሁ ሕፃናት ወላጆቻቸውን መፈናቀላቸውን ስለማያውቁ ሌሊት ልቅሶ ነው ቀን ልቅሶ ነው እባክህ ይቺን ዓለም የማያውቁ ሕፃናት በአንተ ፈቃድ መጥተው ልቅሷቸው አይምሯችንን ልባችንን አንድነታችንን ሀገራችንን ሁሉ ስቃይ በስቃይ አድርጓታልና የምህረት ልጅህን ጫነባትና ኢትዮጵያ ትፈወስ በሉት እርግጠኛ ነኝ ማር ይስሐቅ ምን ይላል እግዚአብሔር መሐሪ ነው ከምህረቱ የተነሳ ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ የሰው ልጆች ኃጢአት በምህረቱ ፊት ቢሰበስብ ሕፃን ልጅ የሚወረውረውን ድንጋይ ያክላል። የምህረቱ ስፋትና ጥልቀትን በዚሁ አንጻራዊ መልኩ ሲናገር የእሱ ምህረት ደግሞ ውቅያኖስን ሆኖ የዓለምን ኃጢአት ይውጠዋል። እየሰማችሁ ነው? እርግጠኞች ናችሁ? እየሰማችሁ ነው? አያችሁ፣ ምህረቱ ብዙ ነው። ስለዚህም የእኛ ኃጢአት ምንም ብዙ ቢሆንም በዓለም ላይ ያልተሰማው ኃጢአት ሁሉ ኢትዮጵያ ላይ እየተሰማ ቢሆንም በዓለም ላይ ምክንያቱም ደግሜ አልነግራችሁም፣ በዓለም ላይ ያልተሰማ አሁን ሁለት ነገር አለ። መጀመሪያ ዓለም ኢትዮጵያን የሚያውቃት ዓለም በሌላት ታሪክ፣ ዓለም በሌላት ሃይማኖት፣ ዓለም በሌላት አንድነት ነበረ። አሁን ግን ኢትዮጵያን በሌላ ነገር አወቋት፣ በጭካኔም ጭምር። እየሰማችሁ ነው? በጭካኔም ጭምር። ምክንያቱም ሁሉንም ተመልከቱ፣ ናዚ
እስራኤልን የጨፈጨፈው ግዛቱን ለማስፋፋት